ጤና ይስጥልን ተመልካቾች እንደምን አመሻችኋል ከኢትዮጵያ ቴሌቪዥን ወደ ሰዓቱ ስፖርታዊ ዜናዎቻችን እናልፋለን ህብረት ባንክ የስፖርት ጉዳዮቻችን አጋር ነው ሰለሞን አባቡ አብራችሁ ቆይታ አድርጋለሁ የስፖርት ማዘውተሪያ ስፍራ ጥረትን ለመቅረፍ ሁሉም አካላት አላፊነት እንዳለባቸው የፋሲል ከነማ አሰልጣኝ አሸናፊ በቀለ ተናገሩ ኢቢሲ በአዲሱ ዋና መስሪያ ቤቱ ያስገነባው ሜዳ ለብዙዎች ተሞክሮ እንደሚሆንም የቀድሞው የኢትዮጵያ ብሔራዊ ቡድን አሰልጣኝ አሸናፊ በቀለ ተቆመዋል ዛሬ በኢቢሲ ሜዳ ዝግጅት ያደረጉት የፋሲል ከነማ ቡድን አባላት በሜዳው ጥራትም ተደንቀዋል ከዋሊያዎቹ ጋር በጉዳት ምክንያት ወደ ሞሮኮ መጓዝ ያልቻለው የአጼዎቹ አምበል ሱራፌል ዳኛቸው ያልጠበቀው ሜዳ እንደገጠመው አያይዘው ተናግሯል ማመን ያቃተኝ ያልጠበቅኩት ነገር ነው በኢትዮጵያችን ብዙ ተቋማት ታላቅ ምሳሌ ይሆናል ብዬ አስባለሁ ምክንያቱም ሰራተኛውም ጤነኛ ሲሆን ነው ስራውን በአግባቡ መስራት የሚችለው ኢቲቪ በዚህ አጋጣሚ ለሌሎችም ተቋሞች ጥሩ ተምሳሌት ይሆናል ብዬ አስባለሁ የሚገርም ግን እንኳን ሌላው እኔም አላቆም ይሄን ሜዳ ሁሉም ግን ቢያየው ከዚህ የሚማረው ብዙ ነገር አለ ለሀገራችን ትልቅ ትምህርት ይሰጣል ብዬ አስባለሁ ሜዳው ያው ግቢውም በአጠቃላይ ግቢውም ጭምር በጣም ነው የሚያምረው ትልቁ ችግር ደግሞ እኛ ሀገር ላይ ዋንኛው ሜዳ ነውና እንደዚህ አይነት ሜዳ ራሱ ይኖራል ብለን አልጠበቅንም እዚህ ያየነው እንግዲህ መተን ስናየው በጣም ደስ የሚል ሜዳ ነው የሚያሰራም አልመሰለንም ፍላት ነበር እንደውም ያዙ የተባል ነው ግን ሜዳው ከበቂ በላይ ነው በጣም ነው ደስ የሚለው በብሔራዊ ቡድን ጨዋታ ምክንያት የተቋረጠው ሊጉ ሲመለስ ለተሻለው ጥት ፋሲል የተዘጋጀ እንደሚገኝም አሰልጣኙ አሸናፊና አምበሉ ሱራፌል ዳኛቸው ተናግረዋል ክለባችን የለመደው ሜዳሊያ ነው በዚህ በተከታታይ 4-5 አመታት ቡድኑ ከፍተኛ ውጤት ነው ያስመዘገበው ሀገራችን ውስጥ ካሉት ክለቦች ምርጥ የሚባለው ቡድን ፋሲል ከነማ ነው አጀማመራችን ጥሩ አይደለም ሲረከባውም ከዛ ውጤት አቋያ ነው ወደ ነበረበት ክብር ለመመለስ የኔም የተጫዋቾቼም አላማ ነው አዎ እኛ ያው ሁሌም እናስበው ያው ለዋንጫ ነው እናስበውና ያው እሱን ደግሞ ሜዳ ላይ ያው እንደተጠበቀ ነው ይሆንና አይደለም ያው ትልቁ ችግር ነው በየማስበው ለማጋነን ወይ ደግሞ ነገሮችን ለመሽፋፈን ሳይሆን ሜዳ በጣም እየተቸገረን ነው በጣም አስቸጋሪ ሜዳዎች ነው ያሉት ያለና ወተማትጮትበት ሜዳ ነው ያለው እኛ ሀገር ላይና ትልቁ ችግር ነው በየማስበው ሜዳ ነው ያው ሌሎችም ቲሞች ሜዳ ያስቸግራቸዋል ግን እኔ እንደውም በእድል ምን ሻናነፍ ነው ይመስልኝ ምክንያቱም ጥሩ ሜዳ የለም እኛ ሀገር ላይ በሜዳ እየተቸገረ ነው የኢትዮጵያ የአጭር የመካከለኛ የ3000 ሜትር መሰናክል ርምጃና ሜዳ ተግባራት ሻምፒዮና ዛሬ ተጀምሯል ከዛሬ ጀምሮም ለተከታታይ 5 ቀናት በኢትዮጵያ ስፖርት አካዳሚ ውድድሩ የሚደረግ ይሆናል በሻምፒዮናውም ከ19 ክለቦችና ተቋማት የተውጣጡ 677 አትሌቶች በመሳተፍ ላይ ይገኛሉ ውድድሩ በቀጣይ ለሚደረገው የኢትዮጵያ ሻምፒዮና ክለቦችና ተቋማት የአትሌቶቻቸውን አቅም ለመለካት ያስችላቸዋልም ተብሏል አፍሪካ መሆነ ባለም ደረጃ ላይ ብዙም እኛ ኢንከረጅድ ተደረገን የምንሄድባቸው ውድድሮች ስላልሆኑ ሀገር ውስጥ ያሉ ክለቦችና ክልልና ከተማ አስተዳደሮች እድሉን እንዲያገኙ የምናዘጋጀው ውድድር ነው። ይሄ ማለት ለክለቦችና ለከተማና ክልሎች አትሌቶቻቸው አመቱን ሙሉ ሰርተው ራሳቸውን የሚያዩበት ኢትዮጵያ ሻምፒዮና ከመድረሱ በፊት የቱ ጋር ነን ብለው ራሳቸው ሜጀር የሚያደርጉበት አይነት ውድድር ስለሆነ በዚህ አላማው እንደ ትሪያል የሚደረግ ወይም የመሞከሪያ ውድድር ሆኖ ነው የሚዘጋጀው። ክለቦችና ተቋማት አትሌቶቻቸው የደረሱበትን ያሉበትን ደረጃ ለማወቅ አትሌቱ ራሱ ፐርፎርማንሱ ምን ያህል ላይ እንዳለ ለማወቅ ምክንያቱም ቀጣዩ የኢትዮጵያ ሻምፒዮና አንጋፋው ትልቁ ውድድራችን ስለሆነ እዛ ላይ እንዲያውቁ ነው። ለተተኪ አትሌቶች ውድድር እድል መፍጠር ነው። በሶስተኛ ደረጃ ደግሞ ለአሸናፊ አትሌቶች ሽልማት በመስጠት ማበረታታት ነው አላማው። ውድድሩ የፊታችን እሁድ ፍጻሜውን ያገኛል። ዘገባው የባልደረባችን ዮሴፍ ሹምዬ ነው። ወደ ውጭ ስፖርት ዜናችን